ህብረተሰባችን ጤና መድን እንደሚያገለግል ይረዳል። ምናልባት አገልግሎት አሰጣጡ ላይ ትንሽ ክፍተት አለ የሚል አቅጣጫ ይሰጣል። እዚህ ከጤና ጣቢያው አካባቢ ላይ ሪፈር አንባልም። በተከታታይ እንትን መድኃኒት እየተሰጠ መሆኑ አጡ በተደጋጋሚ መድኃኒት እንሰጣለን። ከዛ በኋላ አንዳንዴ ወደ ግልም እየሄድን ገንዘብ እናዋጣለን። ስለዚህ ወደ ከፍተኛ ሆስፒታል አንላክም። ሲደመር ከፍተኛ ሆስፒታልን ብንላክ ሪፈር ተብለን ያው የጤና መድን ብዙም ተቀባይነት አይኖረውም። ወደ ግል በግል ሳንቲም ሲሆን ነው ደህና እንትን አቅርበ እንትን ያለው የሚል ሀሳብ ነው የምሰጠው። ብዙ ጊዜ ያው ይሄ መድኃኒት ነው የምንሰጥ መርሻ ነው የሚል አቅጣጫ አለ። ከዚያ ውጭ ግንዛቤውን በደንብ ተረድቷል። ክፍያው ላይ መጀመሪያ ያው ለህብረተሰቡ ግንዛቤ ሰጠን። ቢያንስ ጤና መድን እንደሚጠብቀ ነው ያው በ240 ብር ቢያንስ 5 ቤተሰብ እንደሚታከም እሱን ግንዛቤ መጀመሪያ ሰጠን። ከሰጠን በኋላ በየጎጣችን ያው ጎጣለን ከፋፍለን በአደረጃጀት ነው በአደረጃጀት ጋር ካርኒውን በተን ከበተን በኋላ ያው የጤና መድን ለመክፈል ብዙ ሰው አልተጨነቅም እና ቢያንስ በሁለት ሳምንት ውስጥ ነው የምንጨርሰው የተደረገ እና በዚህ አግባብ ነው ያው ያስከፈልነው። ህዝቡ በእርግጠኝነት ያው አገልግሎት አሰጣጡ ላይ የሚያነሳው ኬዝ ነው እንጂ ጠቀሜታ እንዳለው ከምንም በላይ ያነሳል። በበጎ ፈቃደኛ ነው የከፈለ። አሁን ጤና መድን ላይ የሚግደረደር እንዲህ የሚል ሰው የለም፣ ጥቅሙን ስላወቀ ማለት ነው። ስለ ጤና መድን ምናልባት እንደኛ ቀበሌ የተጨባጭ ሁኔታ ያው ህብረተሰቡ ከሞላ ጎደል ጥሩ ግንዛቤ ያለው በግል መታከምና በጤና መድን ቡክ መታከም ልዩነቱ ሰማይና መሬት ነው። ለምሳሌ በቀላል ህመም ታሞ ቢሄድ ግል ላይ አሁን ከ500 እስከ 600 እስከ 800 ባለው ይጠየቃል። ጤና መድን ላይ ግን እንደተባለው በቀላሉ የሚድንበት አጋጣሚ አለ። ህብረተሰቡ የሚያነሳቸው አንዳንድ ቅሬታዎች አሉ። ምንድን ነው የሚለው ያው በጤና መድን ብንረዳ ሄደነ አንደኛ በቂ መድኃኒት አላገኘንም ወይም ደግሞ መድፌ መታከም እየቻልን የሚዋጥ እንሰጣለን እና ይሄ ለምንድን ነው የማይስተካከል የሚል የህብረተሰቡ ጥያቄ አለ። እንግዲህ ቀጣይ ይስተካከላል ብለን እንጠብቃለን። በጤና መድን ከፍተኛ የሚከፍለው እስከ 340 ብር ድረስ ከፍተኛ እናስከፍላለን። ከ7 እስከ 8 ቤተሰብ ያለው ይህን እናስከፍላለን። እንግዲህ እንደ ወረዳ በአጠቃላይ በዚህ አመት ነባሩና የአዲሱ የሁለቱ 26090 እቅዳለን። ከዚህ ውስጥ አዲሱና ነባሩ የተፈጸመው እንደ ደንበጫ ወረዳ 12221 ነው። በፐርሰንት 47% ፈጽመናል ማለት ነው። የደንበጫ የጤና መድን ከዚህ በፊት የነበረው አፈጻጸም በጣም ለሌሎች ክልሎችም ተሞክሮ የሚሆን ነው። እንደ ደንበጫ ወረዳ የተሻለ እንፈጽማለን የሚል አስተያየት ነው ያለን። ከአመራር አኳያ ያሉ ልዩነቶቹ ከቀበሌ የተለያየ አፈጻጸም ያለበት ሁኔታ አለ። ይሄ ቀጣይ እየተገመገመ የሚስተካከልበት ሁኔታ እንዳለ ብያዝ ነው። በአጠቃላይ በአገልግሎት አሰጣጥ በተመለከተ አሁን ገምግመናል። በአጠቃላይ በሁሉም ጤና ጣቢያ ላይ የቀበሌ አመራሮች፣ ጤና ኤክስቴንሽኖች፣ የጤና ባለሙያዎች፣ ከጽህፈት ቤት ኃላፊዎች፣ የቦርድ ኃላፊዎች ሆነን በስድስቱም ጤና ጣቢያ ላይ የስድስት ወሩን አገልግሎት አሰጣጥ ምን ይመስላል የሚለውን ነገር አጠቃላይ አይተናል፣ ለይተናል። ከባለሙያውም በኩል ባለሙያው ጤና መድን የኔ ነው ብሎ በመስራት በኩል ችግር አለ። አሁን ግንዛቤ ፈጠራ ላይ በተለይ በጤና ጣቢያዎች ላይ ግንዛቤ መፍጠር፣ የልማት ቡድኖች ላይ ማሰልጠን፣ ህዝቡ ላይ ግንዛቤ መፍጠር መቀየር፣ ጤና መድን የኔ ነው ይጠቅመኛል፣ በተለይ አማራጭ የሌለው ፕሮግራም ስለሆነ ፍትሃዊ የሆነ የጤና አገልግሎት ለመስጠት ጤና መድን ለመፈጸም ህዝቡ ጋር የአመለካከት ልዩነቶች አሉ፣ ችግሮች አሉ። እነዛም በመቅረፍ በኩል ከጤና ባለሙያ አኳያ ችግር እንዳለ አይተናል። አሁን ላይ ሁሉም ቀበሌ የጤና ባለሙያዎች ተመድበዋል። ይህን የሚከታተሉ ጤና ኤክስቴንሽኖችን የሚደግፉ የጤና ጣቢያ ደጋፊዎች አሉ። እንደዚሁም በጣም ሰፊ ቀበሌ ያለባቸው ላይ የወረዳ ኦፊሰሩ እየሄደ እየደገፈ ነው ያለ። መድኃኒት ላይ እንግዲህ በተቻለ መጠን መሰረታዊ መድኃኒት የሚባሉ አሉ። በጤና ጣቢያ ደረጃ አመቱን ሙሉ 365 ቀን መገኘት ያለባቸው በጤና ጣቢያ ደረጃ በስታንዳርዱ መድኃኒት እንዲቀርብ ጥረት እያደረግን ያለ ነው። ከመድኃኒት አቅርቦት ፈንድ ከሚባለው ግዢ እየፈጸምን ያለ ነው። እሱን እያቀረብን ያለ ነው። ምናልባት ከጤና መድን አኳያ መቅረብ ያለባቸው ከግልም አቅራቢዎችም ከመንግስትም አቅራቢዎችም ገዝተን ሁሉም ማሟላት አይቻልም፣ ግን ከውጭ ከግል ያሉት በሙሉ ይተካላቸዋል። በተቻለ መጠን ግን እነዚህ መሰረታዊ መድኃኒት የሚባሉት በጤና ጣቢያ መሟላት ያለባቸው መድኃኒቶችን ግን ጤና ጣቢያ በራሱ ፋይናንስን የሚመራ ስለሆነ ዛሬም ሰብስቦ ነገ መግዛት ይችላል።
እና እየገዛን በየሩብ አመቱ እየገዛን በየወሩም ቢሆን ገዝተን ለማሟላት ጥረት እያደረግን ነው። አንዳንዴ ማህበረሰቡ መድፌ ካልሆነ አንፈልገው የሚል ነገር አለ። ግን እንደዚህ አይነት አመለካከቶችን በሙያ ግንዛቤ እየፈጠር እንደዚህ አይነት ችግር ያለባቸውን እየመከርን እያስተካከልን እንሄዳለን። ከሪፈር አኳያም አንዳንድ ችግሮች ይነሳሉ፣ ከባለሙያው አኳያም ችግር ይኖራል። ይህንንም እየተመካከር ጥራት ያለው አገልግሎት ለመስጠት ጥረት እያደረግን ያለንበት ሁኔታ አለ።